ረፋ የደረሰ ውጣ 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 ረፋ የደረሰ ወደ ለመድረክ ምንድነው የምታረጋው? እገላለሁ አ ንደዱ ጫርስ ሁሉ ምንስ በጫርስ ማን ትገላለህ? ሰው ምባላለህ? ሰው ትበላለህ? ዛሬ ሰው ምበላ መንፈስ መጥቷል። ኢየሱስ መንፈሱ በላ። እሳዩት ምን እናርጋ? እሳዩት ላይ ሁሉም ነገር አጥፍቻለሁ። ምን ሁሉ ነው? ሞት ብቻ ነው። ሞት ብቻ ነው። አህ ሰው ትበላለህ? አዎ ሰው እበላለሁ። ደም ነው ያማረኝ። እኔ ምን ደም? እኔ ትበላለህ? አሁን አንተ ገለሃለሁ። እኔ ትገለኛለህ? ትችላለህ መግደል? አንተ ትችላለህ ወይ? በቃ ጠላሃለሁ። አንተ አልፈልግህም። እኔ ትጠላለህ? አዎ። ለምን? ባንተ ምክንያት ሁሉ ነገር ይጠፋ። አ? ስራችን አቆምኩ። አ? ስራውን አቆምኩ። ስራ አስቆምኩ። ስራ ሁሉ ጠፋ። ጌታ እንደዚህ ይላል፣ ጠላቶቼ ባለበት ቦታ እየተቃጠሉ ነው። አቃጠልከኝ። አቃጠልኩ? አንተን አድቃ ድገላለሁ። ልትገል ያሰበ ነበር። መቼም አታገኙም። መቼም አታገኙም። በቲቪ ነው ማቀ በቲቪ ነው። አዎ። ቤት ሆኜ ራስ ያቃጠልከኝ ነው። ቤት ሆኜ ያቃጠልኩ። አዎ። በጣም እናደዳለሁ። ሰው ስድን በጣም እናደዳለሁ አንተ ጋር። በጣም በጣም በቃ ቀናለሁ። ቀናለሁ። ሰው እንዲድን አልፈልግም። አትፈልግም። ሰው እንዲሞት እንዲሰቃይ በቃ ቡዳ ነኝ። ቡዳ ማለው ቡዳ። ሁሉ ሰው የሰው ደም ጠጣለሁ። ቡዳ ነኝ። ቡዳ ነኝ። ቡዳ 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 ነኝ። ህይወታን ዘመኗን ከጻነቷ ነው ያስኳት። ሁሉ ቦታ ሄዳለች፣ ግን አምጫለሁ። ያመለጥኩ ነው ዛሬ የደረስኩት። ዛሬ እንደተያዘ ዛሬ እኔ ላስቀራት ነበር። በግድ ነው የመጣችሁ። በግድ መጣች። አንተ እኔ አትወድም አሉ። አንተ እሷ ትወደኛለች። አንተን እንኳን ተወል፣ ስላንተ አላወራ። ለምን? አላችልም። ምን ነው? ቀናለሁ። ቅናት ቅናት ነኝ። ቅናት ቅጥል ያደርገኛል። ሰው ሲያልፍለት ድብን ያለ ቅናት ነኝ። ሲያምርበት እስኪ ድብን ያለ ቅናት ነኝ። ሰው ቆሞ ሲሄድ ራሱ አልወድም። አትወድም? ሰው ቆሞ ሲሄድ አልወድም። ለምን? በቃ ይጨቀይ፣ በቃ እብድ ያደርግ። ለምንድን ነው የማትወደው? ቆሞ ሰው ሲሄድ በቃ ያሰቀይ። ያዳም ሰው አልወድም። አልወዳቸውም። አልወዳቸውም። እኔ በቃ እንደዚህ እሳት ነው የሚመስሉኝ። እሳት እሳት። እያንዳንዳቸው እዚህ ጋር የምጨርሳቸው አሁን አንዳንዷን ጨርሳቸዋለሁ። ጨርሳለሁ። ምኑ? እዚህ ያለችዋን ሁሉ ምናምንቴ የተጠራቀመችውን አንተ ጋር ልመጣ። ከጠዋት ጀምሮ እዚህ ቁጭ ያለችውን ሁሉ ተረፉ። ዛሬ እዚህ የምትሰበሰቡ ሁሉ ጨርሳቸው ላይ ያለች ነው። በቃ ስለና ተውራ መንፈሱ ዛሬ ተይዟል። እኔ ምል ስማ፣ አሁን ተይዛለ። ኦልሬዲ የእሷ ነገር ትለቃል። ይሄን ሁሉ ለአንተ ነው ያሳደግኩት። አሀ፣ ለእኔ አይደለም፣ ለእሷ የምትለቀው ለእግዚአብሔር ነው የምትለቀው። ስለ እግዚአብሔር አላጠራ። ስንራቸው ብዙ ነው። ወደ 11 ሺ 11 ሺ አዎ። ምን ቡዳ ነህ? ቡዳ አለ። አንድ ሌላስ? ድግምታ አለ። አስማት አስማት። አዎ በቃ ተሰባስበን ነው የመጣ ነው። እኔ የምለው እንደዚህ ለምንድን ነው የምትለው? በቃ እንደዚህ ባፈርሳችሁ ደስ ይለኛል፣ ግን አልችልም። እኔ የምለው እንደዚህ ብላ እንዚህ ብላ እንዚህ በቃ እግሬ አይችልም። አልቻለም? አይችልም። ምን እንደዚህ ብለው ነበር? ቅድም አልነበረሽ? እግሬ እዚህ ስመጣ ነው የፈረሰው። እዚህ ስመጣ ፈረሰው? ቅድም ስራ ነበረ። ዝም ብዬ ነው የምቆመው። እግሩ እዚህ ስመጣ ነው የፈረሰው። እስኪ ና ወደ እኔ ና፣ ልቀቁት ወደ አንተ። አዎ ና አልችልም። ና ና ብያለሁ። ና ያቃጥለኝ። ና ወደዚህ፣ ና ወደዚህ፣ ወደዚህ ና፣ ወደዚህ ና ብያለሁ። ጠርቻለሁ። ና እሺ። ና እንጣላ። ና ና ና ና ና ና። አልችልም። እስኪ እንደዚህ በል። ቆረጠ። እንደዚህ በል። ምኑ? እንደዚህ። አልችልም። እስኪ ቀስ በልና ና። እሺ። እኔ ልሂድ እኮ። ና አንተ፣ ና አንተ። አዎ አንተ አንተ ማን ይከተላል? ተበላ ተበላ ተበላው ተበላ። አዎ ተበላ። ምንድን ነው? ምን ሆነ ነው? ምን ሆነ? በቃ ያቃጥለኛል። ለእሷ ህይወት እንዳሰቃየ ዛሬ ተሰቃይተን እምትወጣል። ማታ ነው ማታ ነው ማታ ማታ ማታ። አንተ በህልም ስታድናት እኔ ህልም ስታይ አዎ ማታ አዎ በህልም እያልሽ ነበረ አዎ
አንተ ነው ልናሳብዳት ነው ሰሞኑን አ ሰሞኑን በካቤል ልናሰጣት ነው። አንተማ ዛሬ ታብዳለህ። አው እባብ አለ። እባብ ነው? እባብ። እሺ ና እንደ እባብ ና ና እንደ እባብ ሂድ እንደ እባብ እንደ እባብ ሂድ ሂድ እንደ እባብ ሂድ ብያለሁ። ሂድ እንደ እባብ እስኪ ወደ አንተ አልመጣም። ለምን? እሳት እኔ ምለውን ብቻ ብለው እሳት አለ እዛ ጋር ዝም። እሳት ትባረካለች? አዎ ትባረካለች። አዎ አዎ እውነት ነው። ትለወጣለች? አዎ አበቃ እዚህ ጋር ቆም። ሁሉ ነገር ይፈታል። አዎ ዛሬ ደርሰው እዚህ ጋር ነው። እሱን ያው ያውቁ ነው ያስኩት። የእሷ ነገር ሁሉ ፈትቼዋለሁ። አትፍታው ዝም አፈልግም ዝም ወራኛ አንተ ያስኩ ዘመኑ ሁሉ ያት የእሷ ነገር በኢየሱስም ዛሬ ለቅቄዋለሁ። ለቀቀዋለሁ ለቀቀዋለሁ ጩናው ተከውስታ ጎ ድገም የመጨረሻ የመጨረሻ ውደት እንደነሽ ተነስ። አይዞ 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 እንደነሽ ሰላም ነሽ? እስኪ ልጸልልሽ። ተንበርክ። አባቴ እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን ለዚች ልጅ ህይወቱ ኑሮ ዘመኑ የያዘው አውሬ ስለተወጋ አመሰግናለሁ። አሜን። ህይወቱ ሁሉ ነገር እንዲባረክ ጸልያለሁ። አሜን። ከዛሬ ቀን ጀምሮ መፈታት ይሁንላት። አሜን። እግዚአብሔር ሆይ ወደ አዲስ ነገር መሻገር ይሁንላት። አሜን። እብደት፣ ባዶነት፣ ስቃይ፣ ግራ መጋባት ከሷ ህይወት ላንስተዋለሁ። አሜን። አሜን። የድግንት ኃይል ሁሉ ፈርሷል። አሜን። ሰዓት በለው ላይ ይውረድ። አሜን። ተፈጸመ። ላውት ምን ምን አርጋ ለሰማኝ ብዙ አወራለሁ። ገዝታኛለች። በቻይናሉ ስትከታተል 15 ዓመት ሙሉ ዝም ባሉና ዳምጧት። የእሷ ድንቅ ነው። እናት አባት የላትም፣ እህት የላትም፣ ወንድም የላትም። ማን ነው ጨረሰ? ያሳደገቻት ከሲዳማ ሀገር ገዝታ ከጎዳና ላይ አንስታ መገበሪያ ስታረጋት የሰው ደም ትጠጣለህ፣ ከብት እበላለሁ፣ ሁሉን ነገር እበላለሁ። እሱን ግን እሷ ግን ገዘተችኝ። ሃይማኖት የላትም፣ ማህተብ የላትም። ማህተቧ የሐሰት ነው። ላላ ያለው የሐሰት ማህተብ ነው። ክርስቲያንም አይደለችም፣ ሙስሊምም አይደለችም። ሲጠቀሙባት ነው ዘላለም የኖሩት። ገብር ይሏታል። የተጨሰበት ትሮጣለች። ተውን ነገር ተውን። በተጨሰበት በተቃመበት በተለኮሰበት ትሄዳለች። የኔ ጌታ ትለኛለች፣ እኔም አለው ችላታል። የተሰጠውትን አደራ እንደለማ ብዬ ልልቀቅ። በአምስት ዓመት ነው ሀክንቱ ብላ የሰጠችኝ። እነ ምሌ እነ ምሌ ሁሉ አንተ የተሰራበት ነው። ድግምት ነው፣ ድግምት ነው የተሰራበት ነው። ሀብት ንብረት በእኔ ነው የሚገኘው ሁሉን። እሷ ግን ምንም የላትም። የከፈተችው 5 ሳንቲም 5 ብር በሰው ነው የመጣው። የቤተሰቦቹ ሀብት የምትገኘው አንተ ነው? አዎ በእኔ። አንተ ተሰውታል ማለት ነው? አዎ ተሰውሬ ሰው ደም እየጠጣሁ አመጣለሁ፣ እየተቀበልኩ አመጣለሁ፣ ዘርፌ አመጣለሁ። የሰው ደም? አዎ አሁንም ባገኝ ነው እባላለሁ። አሁን የለም እኮ። ስንሰው ሞተ። ደረሰኝ። ልጃገረድ ነው የሚሰጠኝ። በኔች በሰው ሀገር እኔ በማላቅበት ትውልድ እዚህ አይደለም የመጣሁት፣ ከሲዳሞ ሀገር ነው። እሷም ትውልዷ ሌላ ሀገር ነው። ተሸክሟ ሲዞሩ ከሜዳ ላይ አንስተው መገበሪያ አረጓ። ዘላለም
መገበር ያረጉት ዘላለም ከስዳማ ሀገር ነው መጣ ከስዳማ ሀገር ነው ከቀይ ባህር ተገዝቼ ለምፖ ኮርማ በልጃ ሀገር ድኮ ነው ስመጣልል ብለ ተቀበሉኝ እሷ ጸጉሯ ሲነቀል ምን ፊልም ግን የመጨረሻ ቀን ይሄን ቻናል አያችሁኝ ሰታይፈኝ ሁናት ታድነኝ ማህተም ስጠኝ እኔ ለኑራለች እኮ ለመዘረሻ ይዛይ መታቃጠለች እነሱ ግን ያሉት እንደ ዶሮ አዙረህ አሳብደህ ከሀገር አውጣልን ታምራችን እንዳይዘረዘር ነው ስማ ብለዋሉት ዛሬ እንዴት ያዝክ መጣው ቻናሉ ስትከታተል ገዘተችኝ ገዘተችኝ እሷ እሺ ቻናሉን እየተከታተለ ገዘተችኝ እባክህ እባክህ ልቀቀኝ ታው ማንነት የለ ታው ገንዘብ ላገኝ ታው ህይወት ኑረኝ ማንነቴን አታልፋ ብላ አለችኝ እንደዛ ብላ ስትለኝ እኔም ግራ ገባኝ ከዛ ሳሰረች ሴትዮ ታቃጥላታለች ገንዘቧን እሷ ሀገር የሰራችውን የአራት ዓመት ገንዘብ በመተት ካኔዳ ውስጥ ዳርጋባት ስታቃጥላት ነው እሷም ልሳኗን ይዘዋለሁ ከሰው እንዳትግባባ ወደዚህ ቤት ስትመጣ እንቀርግቼ ልሳኗን ያስኳት እንዳትና ጻጥ እንድትገስ ዘመርባት ለቀኳት መላርክ መላርክንም ተቃጥዬ ነው የሰው ደም እየጠጣው ተቃጥዬ ነው አሁን የሚለው ስንት ናቸው እኛ ሁለት ነን ሁለት ነን ሁለት ናቸው አው ኦኬ ከስዳማ ክልል መጣ ከስዳማ ነው ከልጅነት ነው ተዋች ከልጅነት ከልጅነት ኦኬ ለቤተሰቦች ሀብታም ያረክ ሰለቆጭ ብለ ነው አው አው በኔ ነው በኔ እሷ ላንተ ሰጡና ብር አገኙ ሳተናሃልና እሷን ሽባ ያረክ ጸጉሯን እየነቀልክ በሷ አሳየም ብለዋል እሷ ግን በየመና ሙሉ ቤት እየሄደች እውነት እንዳታርገኝ ይያለ ስትለኝ ታሳዝነኛል ምክንያቱም እናት አባቷን እህት ወንድም ዘመዝርያ ምንም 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 ሜዳለ ገንዘብም ሀብትም እዩ ስሙ እየመንፈስ እየሰማችሁ ነው እቺ ልጅ ብቻ ከተፈታች እግዚአብሔር ምስክር የናንተ ጉዳይ ተፈቷል። እዩ አምላክ ምስክሬ ነው። ወደዚህ ጉባኤ የመጣችሁ ሰዎች እያንዳንዳችሁ የሰው መፈታት የኔ መፈታት ብላችሁ የምታምኑ ሰዎች እቺ ልጅ ዛሬ ኢየሱስ ከፈታ ያንተ ጓዳ ያንቺ ህይወት ያንቺ ቤት ያንቺ የሆነ ነገር ሁሉ በኢየሱስ ደም ተፈቷል። ደም አቤደም እናምለው የተናገረችዋን ድቃል አለ ኦነት እዚህ ደስ ትረግጣ ስትመጣ ማህተቡን ቄሳላሰረው ማህተቡ የተገዘተበት ስላልሆነ እኔ አልተደይ ከመጣው ማህተቤን በህዝብ አዳፊት ይባጥስልኝ ብላለች ማህተቡ ይፈተስ ማህተሙ ዛሬማ ይበጥሳል አያልግባ ማቴው እንደዛ አለኩ መንፈሱ ኦርቶዶክስ ማደለም ሙስሊም ማደለም እኔ ወረድ የተሰዋ መንፈስ ነኛል እሷ እሷ ላይ ሆኖ ነው ለቤተሰቦች አፍታም የሚያ ቤተሰቦች ሰጥቷል እሷ ላይ አጋንንት ስለዚህ እሷ ላይ ደም ያመጣል ብር ያመጣል ለቤተሰቦች ተሰጥቷል በእናት አባት የላትም ጉድፈቻ ያደገችው እንደዚህ ያደረጉ ነው ማለት ነው አኔ የሚለው አሁን ስማ የሷ ህይወት የሷ ኑሮ የሷ የሆነ ነገር ሁሉ ልቀቅና ከውስጣጩና ውጣ ጎ አን ድገም ተባረረ አውሬ ተባረረ ተባረረ ጀለማን ተባረረ ተባረረ አውሬ ተባረረ ተባረረ ጀለማን ተባረረ አለቅም ብለው አገር ያማረረ እያነቀም ገለሱ ጋር ገበረ ለጌታ ለኢየሱስ ክርስቶስ እኔ አድርለታለሁ እጄ ሰጥቼ
ሰጥቻለሁ። ወደ ቤትም አልገባ ባሪያ ሆኛለሁ። ገንዘብም የለኝም ሀብትም የለኝም። ባዶ ያኩት ብዬ ነው ቻይናሉ ስከታተል እውነት አላቅህም አንተ ምራኝ እውነት ደጅ መጣለው ብዬ እብዶኝ መጣ። እዚህ ጋር ስደስ ልሳኔን ያዘው እንዳልናገር እልል እንዳልልበት እንዳላቸበችም እንዳላጎነብስ ያዘኝ። ሲዘመርልኝ ለቀቀኝ። አቤቱ ጌታዬ ሆይ አልኩት፣ ምን ላድርግ? ህይወቴ ይሄ ነው መጨረሻዬ። ግን እግዚአብሔር ልጅነቴን ሳይከትፈው መጨረሻዬን ግን እግዚአብሔር ለዚህ ሀገር ጋረገ። ክብር ይስፋ፣ ጸጋ ይምላለን። እኔ እሱ ባሪያ ነኝ፣ እኔ እሱ አገልጋይ ነኝ። የዘመድ የእናት ናፍቆት አለብኝ፣ የገንዘብ ራብ አለብኝ። ምንም አላቅም። ሁሌ ባንባ፣ ሁሌ ለቅሶ። ቻናሉን ከፍቼ ብዬ ነው ማሮ እግዚአብሔር በሚያውቀው ጥራኝ ፈጣሪ ጥራኝ፣ አንተ መንገድህ ምራኝ አልኩት። ዛሬ እንደብዶኝ የመጣውለት ስራ ብሰራ ስራ ይዘጋው እጅ የሰራሁት ምግብ ቤት እሱም ድፍና አለ። አረብ ሀገሬ ገንዘቤ በመጠጥ አሳሰረችው። ዱባይ 4 ዓመት ተቀምጬ መጣው። ቡኬ ሲታይ ቡኬ ባዶ ነው። በምን ልስራ? እንዴሉን ራስን አሸንፋለሁ ብዬ ጥያቴ ምን ልሁን? እስቲ ምን ላድርግ? እኔ የሰው ልጅ በመከራ ሊያውም በስቃይ እኔን አንዷን 8 ልጅ የወለደችው እሷ 8 ልጅ ፈጣሬ ለእኔም ጤና ገንዘብ ሳይሆን ሰርቼ የምበላበትን ጤና በሙሉ ከሰው አስማማኝም። እንደ ወንድ ነው የምጣላው፣ ትዕግስት የሚባል የለኝም። ክብሩ ለእሱ ይሁን። መጨረሻ ይመር በዚህ ቤት አሁን መጨረሻ ይመር። ምንም አልልም፣ አንደበት የለኝም። ከዚህ በላይ እኔ ሀብቴም ንብረቴም ቤተሰቤም ይሄ ነው። ጨርሻለሁ። ሃሌሉያ። እስኪ ጥላ አንሱና እሷ ላይ ዘር እንዘራለን ጉባኤ። እስኪ ጥላ አንሱና ጉባኤ መካከል ላይ እየዞራችሁ ጉባኤ ሁላችሁ ብር አውጡት። እሷ ላይ እንዝራ። እስኪ ልጅ ያላችሁ ፋሚሊ ያላችሁ ሰዎች ተሰምቶልኛል የምትል ሰው ብቻ እሷ የተናገረችው ንግግር አሁን ጉባኤ ሁሉ እየለቀሳችሁ ነው። ያስለቀሰች ልጅ እንደምታየው አልኩት። እሷ ብቻ ስለተፈታች ዛሬ የእናንተ ነገር ሁሉ ተፈቷል። ከየት ነው መጣሽ? የመጣሁት ከአዳማ ነው። ከአዳማ ኦኬ። ምንድን ነው ሲዳማ ክልል ውስጥ ምን ነበረ? አይ እኔም መጀመሪያ ምንም የማውቀው ነገር የለም። የምኖረው ያው ቤተሰቦቼ እንዳሳደጉኝ ነው የማውቀው። ግን ቤተሰቦች አልነበሩም አብረውኝ ያሉት ማለት ነው። አልነበሩም። ግን አብሬ በምኖር ሰዓት ብዙ አምልኮት፣ ብዙ ችግሮች አሉ ቤት ውስጥ። ስለዚህ አብሬ እየኖርኩኝ ምንም የማውቀው ነገር የለም። ከብት ይታረዳል፣ ብዙ ነገር ይታረዳል፣ ብዙ ነገር ይደረጋል። ተሸከሚና ውጭ አለ ሰዓት እባላለሁ። ያንን እደፋለሁ። አንቺ ተሸክም ትወጣለች። ተሸክሜ በምደፋ ሰዓት ምንም የማውቀው ነገር የለም። ያንን የተባልኩት እንደምና ደፍ ፈርስ አርሼ ስመለስ ነው ራሴን የማውቀው። እንደዛው ስል መከራዬን በስቃይ በቃ በደም በህንባ በፈስ ተጨማልቄ ብዙ አመት ኖርኩኝ። የመጨረሻ ምርር ሲለኝ ምንም የማውቀው አምልኮት ቤት ይዘውኝ ሲሄዱ እኔ እሄዳለሁ። በቃ ዝም ብዬ ነው የምከተላቸው። የመጨረሻ ጊዜ አረብ ሀገር ሄድኩኝ። ሲሄድ ለእነሱም አላኩም ገንዘቤን፣ ለራሴ ነው በአካውንት ያደረግኩት። ስመጣ ለሰው ትሰጫለች ለሰው ታቢያለች ብላ እሷው ተቀበለችኝ። መጨረሻ ላይ እኔ ትንሽዬ ምግብ ቤት ከፈትኩና ብሬን ስጭኝ ስላት ብርሽ የለም አለችኝ። 15 ጠንቋይ ቤት ይጃለሁ። ያልደረስኩበት ቦታ የለም። 15 ጠንቋይ ቤት 15 ጠንቋይ ቤት ሲሄድ አንዴ በልታብሽ ነው፣ አንዴ እንዲያርጋሽ ነው፣ አንዴ እንፈጥራብሽ ነው እያለ መከራዬን ያሳኛል። ምን ላድርግ? መጨረሻዬን ምን ልሁን? ግራ ግብት አለኝ። ገንዘቤን በከንቱ ጠፋ ብዬ ያለኝን ባለኝ መስራት ጀመርኩ። እሰራለሁ ከማንም በላይ። ተሰርቶ ግን አይበላም። ከነኛ ከቤተሰቦች በሙሉ ራኳቸው። እኔ ምግብ ቤት ስከፍት ከሰው የበለጥኩ መሰልኳቸው። እኔ ግን ከሰው አልበለጥኩም። ሁሌ አለቅሳለሁ። ሰርቼ ሰው አይበላልኝም። ዛሬ ገበያ ከደመቀ ነገ ባዶ ነው። ነገ እየዬ ነው። እነሳለሁ። አሁንም አለ ሲሉኝ ጠንቋይ ቤት ሄዳለሁ። አረ ምንድን ነው ችግሬ? አርጋብሽ ነው። በቃ እሷ ከሆነች ልቦና ይስጣት ብዬ ሁሌም ነው የምቀመጠው። የመጨረሻ ግን ግራ ግብት ሲለኝ ገንዘቤም ምግብ ቤቱንም ሁሉንም ዘጋሁትና ይሄ ቻይናል መጣ። እኔ ምንም አይነት እምነት እንደሌለኝ ነው። እኔ ምንም እምነት የለኝም። መስቀል ሰሪ ያሉኝ ራሴን ሳቅ መስቀል አሰርኩ። ቤተ ክርስቲያን ሲሄድ ከበር ይመልሰኛል።
ጠንቋ ቤት በር ላይ ስደርስ ገና እነሱ ጋር ሳይኔን ሲያውት ጮሃለሁ። የነሱን ደም ስደፋ የነሱን ቡና ሳፈላ አይለቁኝም። መከራ ይሳይ ስንከራተት እነሱ ጋር ቁጭ እላለሁ። 15 ቀን ሀገን አስቀምጦኝ ተመልሼ እገባለሁ ወደ ቤት ምንም ነገር ሳላደርግ። መጨረሻ ላይ ግራ ገባኝ። ፈጣሪ ወይ ወደ ማን ነው የምትመራኝ? እባክህ እኔ የማን ነኝ? እኔ ማን ነኝ? እናቴ ያምረኛል፣ እባክህ እናቴን ፈልግልኝ ብዬ በምን እላሽ ላይ የተገዛው አጋንንት እላሽ ላይ ያለው አጋንንት ይነግርሻል፣ ጠይቅ ይውሉኛል። ቡና አፍልቼ አንተ አጋንንት አለህ እና እንደዚህ እንደዚህ ነው እንደዚህ ነው ብዬ ራሱን ጠይቋል። ያወራኛል እንደ ሰው ቁጭ ብሎ። አንቺ አጋንንት ያወራል? አዎ ይመጣል፣ ቀስት ብሎ ይመጣና ያለውን ነገር ይነግረኛል። ምን አደርጋለሁ? አምናለሁ። የመጨረሻ ጊዜ አሁን ግን እኔ አላምንህም። አንተ ወንድ ነህ። እንግዲህ እንዲህ አይነት እግዚአብሔር ሆይ በምድር መጋቢዎችን ፈዋሾችን እውነት ለዘር አዳም በምድር ተዘርቷልና እውነት እኔን ያድነኝ እንደሆነ እኔ እመራለሁ አልኩት። ሰው ለምኝ ገንዘብ ከፍዬ ነው ቲቪ ውስጥ አጫንኩ። ሳስጭን ያን እንትን ቻናል ተከፈተልኝ። ከተከፈተ ሳት ጀምሮ አገር ታምሩ ሲናገር የኔን ባብሮ ነው የሚረግፈው። ቁጭ ብዬ ነው የማለቅሰው፣ ቁጭ ብዬ ነው የማነባው። ጥራኝ ወደ አንተ እስኪ ቤተሰቦቼን ላገኝበት፣ እስኪ ራበኝን ልጉረስበት፣ እስኪ እግዚአብሔር ሆይ በእኔ ታምር ይታይ። እኔ ብቻዬን ነኝ። ዛፍም አለ ቅርንጫፍ ማንም አለ ሁለት አይቆምም። እኔ ግን ብቻ ነኝ። ወዴት ልሂድ? ሰው ገንዘብ ቢኖረው በገንዘብ ከሰው እንዳለግባባ ልሳኔ ሳምንት 15 ቀን ዝግት ያደርገኛል። እንዳልናገር ከመሬት ተነስቶ በፈለገው ሰዓት ይለቀኛል። ስራ አልሰራም፣ ትምህርት አልተማርኩም። የተማርኩት ስድስተኛ ክፍል ነው። ምን ላድርግ ታዲያ? ይሄ ሁሉ ችዬ እኔ ወዴት ልሂድ? እማጋ ከሰው ተግባብቼ እንዳልኖር ይሄ ነው ችግሬ። ኢየሱስ ያድናል። ድገሙና ኢየሱስ ፈቺ ነው በሉት። እስኪ ይሄ ኢየሱስ በሉት ፈቺ ነው። በነፃ ይፈታል፣ በነፃ ይገላግላል፣ ቀንበርም ይሰብራል፣ እስራትም ይበጥሰዋል። አይታችኋል? እቺ ልጅ አሁን ዛሬ ኢየሱስ ባላገኛት ባይፈታት ነፃ ባትወጣ እቺ ልጅ መጨረሻው ሰይጣን ሊገላት ነበረ። ጌታ እንደዚህ ይልሻል፣ ጠላት እያየ ስር የምትዘድብን አመት ነው። አሜን። እግዚአብሔር የዘንዶ አናት እንድትቀጠቀጥ የጨለማ አናት እንድትወጋ፣ አሜን። በብዙ ሰዎች በረከት የምትሆን አሜን። ዛሬ ለቅባት ጸልልሻለሁ። አሜን። ዛሬ ከነ ቅባት ነው የምትቀበለው። አሜን። ከዚህም በኋላ ዘርሽ የጨረሰ ሁሉ ትወጋለሽ። አሜን። በሚሰራ ስራ ሁሉ ትባረካለሽ። አሜን አሜን። አይታላችሁ ቤተክርስቲያን ውስጥ ቀዳሚ ሰጪ ሆኖ እንድትገለጥ ጸልያለሁ። አሜን። በጌታ በኢየሱስ ስም ስልጣን ከዛሬ ቀን ጀምሮ አባቴ እግዚአብሔር ሆይ አሜን፣ በዚህ ቀንና ላይ የእግዚአብሔር በረከት ይውረድ። አሜን። የእግዚአብሔር ታምራት ይውረድ። አሜን። የእግዚአብሔር ኃይል ይውረድ። አሜን። የእግዚአብሔር ድንቅ ስራ ይውረድ። አሜን። ነገሮቹ ይፈታ። አሜን። በሮቹ ይከፈቱ። አሜን። እስራት ይበጠስ። አሜን። እስከ ዛሬ ድረስ የነበረ ቀንበር ሁሉ ሰብረዋለሁ። አሜን። ቀንበር ሰብረዋለሁ። አሜን። ቀንበር ሰብረዋለሁ። አሜን። እን ጂሰስ ማይት ኔም። አሜን። ተፈጸመ። ሁለቱ ይከፈርክ። እግዚአብሔር ሆይ በል። እግዚአብሔር ሆይ ዓለምም ሰይጣንም ጨለማም ሲኦልም ክጃለሁ። አንተ የህይወት ጌታ አርጌ ህይወት ጌታ ነገር ዛሬ ተቀብያለሁ። ዛሬ ተቀብያለሁ። ስሜ የህይወት መዝገብ ላይ ጻፍልኝ። ስለጻፍክ አመሰግናለሁ። አባትም ስለሆንክ አመሰግናለሁ። ለአብ በወልድ በመንፈስ ቅዱስ በአንድ አምላክ አምነዋለሁ። ኢየሱስ ያድናል። ኢየሱስ ያድናል። አሜን። ኦኬ፣ ይሄ 7810 ብር ነው። ህይወትሽ ተባርኳል። አሜን። ይሄ 70 ሚሊዮን አድርጌያለሁ። አሜን። ተባረክ። ለእግዚአብሔር ክብር።